ጤና ይስጥልኝ የህግ ጠበቃ ቢቢተው። ፋሲል ጤና ይስጥልኝ። ጤና ይስጥልኝ። እንግዲህ አብረውኝ ከሀይፋ ጋቢ ወርቁ ከሪሶ ለጽዮን ደግሞ አቶ ስለሞ ሞላ ይገኛል። የህግ ጠበቃ ቢቢተው፣ ይህ ሁሉ ድርጊት ከተፈጸመ በኋላ በሊባኖስ ውስጥ ናሳር አላ ምን ሊናገር ነው? ነገ ንግግር ያደርጋል ተብሎ የሚጠበቀው ነስራላ እንግዲህ አንገቷ እንደ ታረደች ዶሮ እየተሽከረከረ ነው። የሚያደርገው ቅጡ ጠፍቶታል ማለት ነው። እሱ እንግዲህ ሁልጊዜም የሚናገረው አንደኛ ወጥቶ ፀሐይ የማይሞቅ ሰው፣ አየሩን መንገዱን የማያውቅ ሰው ጉድጓድ ውስጥ የገባ እንግዲህ እሱም ያልመውን በጭንቅላቱ እስራኤል እንደበድባለን የሳይኮሎጂ ጥቃት ለማፈጸም ሊሞክር ይችላል እንጂ ሌላ የሚናገረው ይሰራል ብለታ በጣም እንዳለህ። አሁን ይህ ድርጊት ከተፈጸመበት በኋላ የሳይኮሎጂ ጥቃቱ ፍከራ አልባ መኖር ስለማይችል ፍከራውን ያደርጋል። ግን የሚገርመው በሱ ወታደሮች ላይ፣ አባላት ላይ፣ አመራሮች ላይ ምን ያህል ጉዳት እንደደረሰ ፍጹም አይናገርም። ይሄ የድርጅቱና የናስራላ ታሪክ ነው። አቶ ስለሞ ለጠበቃ ቢቢተው ጤና ይስጥልኝ። አቤ እንደምን አለ? ጤና ይስጥልኝ። ጤና ይስጥልኝ። በመጀመሪያ ደረጃ ባለፈው ሳምንት የሰጠህንን ኮመንት በአቶ ጋቢና በእኔ ላይ ተቀብየዋለሁ። በታጋሽነት ለማውራት ወደ ባህላችን ለመመለስ ጥረት አደርጋለሁ። አዎ መሆን እኮ ያለበት ነው። ሽማግሌዎች ይሰሙናል፣ ያዩናል። እና ምን ያህል ጊዜ ቆይተን ነው እንደዚህ ታሪካችን ባህላችን የጠፋ ብለው እንዳይገመግሙን። አመሰግናለሁ። ሌላው እኔ አሁን ወደ እውነት ወደ ጥያቄው እንሄድና አሁን እንዳንተ ግምት ማለት ነው፣ ባልሳሳት አንተ በሊባኖስ የመጀመሪያው ሊባኖስ ጦርነትም ተሳታፊ ነበርክ መሰለኝ፣ ባልሳሳት እዚህ ወይም እዚህ ሀገር ነበርክ፣ የሁለተኛውም ነበርክ። አሁን እስራኤል የሶስተኛ የሊባኖን ጦርነት አድርጋ ለአንድና ለመጨረሻ ሂዝበላን ከጥቅም ውጭ በማውጣት ወይም በመምታት የጂኦፖለቲክስ ለውጥ እስራኤል ማድረግ የለባትም ወይ ነው እኔ ጥያቄ። አዎ እንግዲህ እንዳልከው በ1982 ዓመተ ምህረት አንደኛው የሊባኖስ ጦርነት ሲፈነዳ ሁለቴ ነበርኩ። አንደኛ ወታደር በነበርኩበት ጊዜ፣ ሁለተኛ ደግሞ በ83 ሲለቁ እስከ ቤሩት ድረስ ደርሰን ነበር ማለት ነው። ያኔ እስራኤል የወጣችው በፍልስጤም ድርጅት ፒኤልኦ በሚባለው ድርጅት ላይ እርምጃ ለመውሰድ ነበር። ሊባኖሶች ሩዝ እየረጩ ነበር። የእስራኤልን ወታደሮች ተቀበሉ፣ በተለይ ክርስቲያኖች፣ ድሩዚዎች፣ ሌሎችም ቢሆን። እዚያ በኋላ ነገሩ እየከፋ ሲመጣ እስራኤል በ2000 ዓመተ ምህረት ከሊባኖስ ለቃ ስትወጣ ሂዝቡላ በእስራኤል ላይ በየጊዜው ጥቃት እያደረሰ ነው። በተለይ በ2006 ዓመተ ምህረት ጥሩ ሆኖ ተመትቶ ነበር፣ ግን የዓለም አቀፍ ሀገሮችና ድርጅቶች ስምምነት አረግን ብለው ከልታኒ ወንዝ ወደ ደቡብ እንዳይመጣ እንዳያልፍ የሚል እርምጃ ወስዶ ነበር። ዩኒፌል የሚባለው የተባበሩት መንግስታት የሰላም ጥበቃ ተቋም ደግሞ እንዲሁ ዝም ብሎ ከህንድ ከምስራቅ ሀገሮች የሚያመጧቸውን ወታደሮች ከዚያ እያስቀመጡ ሂዝቡላ እንደ ልቡ የእስራኤል ድንበር ድረስ የቆፈረም በይፋ መጥቶ ከደንበሩ እስከሚቆም እና እዚያም አንዳንድ እያለፈ እንዲመጣ ሆኖ ነበር። በ2006 የነበረው አብቅቷል። አሁን ባለው ሁኔታ አንደኛ ልዩ ክስተት ነው የተፈጸመው። ክስተቱ ምንድን ነው? ሁላችን እንደምናውቀው ጥቅምት 7 ቀን 2023 ሀማስ በእስራኤል ላይ ባደረሰው ጉዳት ሂዝቡላ እስራኤል ሀማስን ስትደበድብ እኒያ ላይ ዝም ብያ ላይም ብሎ ነው የቀረበው። ስለዚህ የእስራኤል ጦር፣ የእስራኤል መንግስት ፖለቲከኞች መጀመሪያ ያሰቡት ምንድን ነው? በጋዛ በኩል ያለውን የሀማስ ድርጅት እናጥፋ፣ እንደምስስ እናርግ፣ ከዚያ በኋላ እንላለን ወደ ሰሜን መሄዳለን ብለው ነበር። ይኸው እንዲያ ሲባል አመት ሆነ። ግን
እስራኤልን የሚጠብቅ አይተኛ ማንጎላችሁ እንደተባለው ይሄውና ጠብቀው ባላወቁት መንገድ ቤት እንደመጣ እንኳን ስታውን ድርስ በማውቁት ይህን ያህል ጉዳት ደርሷል። ይሄም እርምጃ የእስራኤልን ስም በዓለም ደረጃ በጣም በከፍተኛ ደረጃ እያስነሳው ነው። ጋቢ ቅድም እንደጠቀሰው ነስራላ በአረብ ሀገሮች ሲስቅ ነበር፣ አሁን ግን መሳቂያ ሆኗል ማለት ነው። ጋቢ አሁን እንግዲህ በመጀመሪያ ጤና ይስጥልኝ የህግ ጠበቃ አቢቢተው። የኔ ጥያቄ ደግሞ በእውነት አሁን ባለፈው ወደ ሶስት ቀናት የሚሆን ጠቅላይ ሚኒስትር ቢንያሚን ኔታንያሁ በሰሜን በኩል ያለው በዚህ ሁኔታ አይቀጥልም፣ ሌላ እርምጃ እንደሚወሰድ ያው ጠቁመው ነበር። አሁን ደግሞ በትናንትናው ዕለት የተፈጠረውን ሁላችንም አይተናል። ዓለምን ያስደመመ ጉዳይ ነው። ይህ በእውነት ወደፊት እስራኤል ኃላፊነትን ከወሰደችም በዚህ ላይ በጣም የሚገርም ነው የሚሆነው። ዓለምን በከፍተኛ ደረጃ የእስራኤል ጠላቶች ያስደነገጠ ነው። ይህ ሁኖ እያለ በዛሬው ዕለት ምናልባት እንግዲህ አንተም የህግ ጠበቃም ስለሆን የእስራኤል ከፍተኛ ፍርድ ቤት አሁንም በዛሬው ዕለት ውይይት ያካሄደው በስደተይማን በሚባለው የሽብርተኞች ማቆያ ቦታ ላይ ያም አሁን በትክክል አግባብ ባልሆነ ሁኔታ ተይዘዋል፣ እንዲስተካከልላቸው እንዲሻሻልላቸው የሚል ውይይት በዚህም አካሂዷል። ይህ ይሁን በህጉ መሰረት መያዝ አለባቸው። በእውነትም ግን ይህን ያህል ጊዜ ከፍተኛው ፍርድ ቤት የሚያጠፋው በዚህ ጉዳይ ለምንድን ነው? ሌላ ነገር ጠፋው? እንግዲህ አማራጭ የለም ጋቢ። እስራኤል የዲሞክራሲ ሀገር ናት። የእስራኤል ፍርድ ቤት የእስራኤል ህግ የሚያሳልፈውን ውሳኔ የተባበሩት መንግስታት፣ ሌሎችም ዓለም አቀፍ ተቋማት በደንብ ነው የሚቀበሉት፣ በተለይ በወታደራዊ እርምጃ ላይ። ስለዚህ በጦርነት የተያዙ ወንበዴዎች የሚሆኑ የተማረኩ ወታደሮችን በለው ማንም ቢሆን በስር ላይ በቁጥር ላይ እያለ መርማሪው ክፍል፣ ጠባቂው ክፍል ህገወጥ የሆነ እርምጃ በተጠለፉት ላይ ማለት በታሰሩት ላይ መውሰድ የለበትም፣ መፈጸም የለበትም። ይሄን ጉዳይ ፍርድ ቤቱ ከፍተኛው ፍርድ ቤት በጥሞና ያየውም ነገሩን መርምሮ ለዓለም አቀፍም ለእኛም ለህዝቡም ለመንግስቱ መልስ መስጠት አለበት። ያ ካልሆነ እኛም ወደድንም ጠላንም በመንግስት ስም የወንበዴ አገር እየሆነ ነው ማለት ነው። ይሄ መሆን የለበትም። ያ ስለሆነ የከፍተኛው ፍርድ ቤት ህጎችን ከህግ አንጻር ጥፋተኛ የሆነው መርምሮ ውሳኔ ሰጥቶ ይሄው ለዓለም አቀፍም ቢሆን ለሌሎች ይሰጣል። ለምሳሌ እኛ በአገር ደረጃ ይህን ያህል ምርኮኛ ይዘን እንቀልበዋለን፣ ከጥሩ ሁኔታ ነው ያለ፣ የቀይ መስቀልን ጎብኝ ይላሉ። ከዚህ በፊት እንዲያውም ሲማሩ ነበር፣ እስከ ዩኒቨርሲቲ እስከ ዶክተር የሚያጠኑበት ሁኔታ ነበር። ግን የእኛ የተጠለፉት ግን በቀን አንድ ፒታ አንድ ዳቦ ለማግኘት እንኳን የሚያቀታቸው ሁኔታ አለ። ስለዚህ የዲሞክራሲ ሀገር ከሆነ በዓለም አቀፍ ደረጃ በዓለም አቀፍ እይታ በህጉ መሰረት ማየት ስላለብን ግዴታ ከፍተኛው ፍርድ ቤት በዚህ ጉዳይ ጥሞና ይሰጠዋል። አቶ ሽሎሞ ለአንተ መብት ልስጥህ ጥያቄው። እኔ አቶፍ አቤል ልጠይቅ የፈለግኩት አሁን ባለንበት ሰዓት ውስጥ ሀገራችን ወደ ጦርነት ወደ ሊባኖን ጦርነት ወደ ሶስተኛው እየሄደች ነው ማለት ይቻላል። በእርግጠኝነት ብሎ ልንናገር እንችላለን። እና አሁን በተለይ በመከላከያ ሚኒስቴሩ ላይ እየተደረገ ያለው ዛቻ ከስራ ልናባርህ ነው፣ ተኝቶም ልናባርህ ነው፣ ሲሄድም ስናባርህ ነው፣ ጠቅላይ ሚኒስቴሩን ሲያገኘውም ላባርህ ነኝ፣ ጓደኞቹም ላናባርህ ነው። በአንድ በኩል ደግሞ በሱ መሪነት የምናያቸውን ወታደራዊ ጀብዶች በምናይበት ጊዜ ይህ ሰውዬ ስራውን እየሰራ ነው። ስለዚህ ምን መፈጠር አለበት? ጠቅላይ ሚኒስትሩ እና ቢንያሚን ኔታንያሁ አብረው እንዲሰሩ ወይስ ጋላንት መባረር አለበት? ያ ከሆነ ደግሞ የማህበረሰቡ አንድነት ወታደሩን ከጀርባ የመቆም ሁኔታ የመሸርሸሩ ሁኔታ ለጦርነቱ ውጤት አደጋ አይጥለውም ወይ? ውጤታማ ለመሆን ማለት ነው። ጋላንት ተባረረ ማለት 50% የእስራኤል ሀገር ህዝብ
በከፍተኛ ደረጃ ተቃውሞውን ያሰማል ማለት ነው። ይሄን እንዴት ታየዋለህ ነው የእኔ ጥያቄ። እንግዲህ በመሰረቱ አሜሪካኖችም ቢሆን የእስራኤልን ውሳኔ ጋላንትን ማባረር የሚደረገው ጥረት ወይም ለመቀየር መጥፎ ደረጃ እንደሆነ አሜሪካኖች ጠቅሰዋል። እንግዲህ ማየት ያለብን ጠቅላይ ሚኒስትሩ በጣም ጎበዝ መሪ ናቸው። በዓለም አቀፍ ደረጃ በተለይ በአፍሪካ ሄዶ ቢወዳደሩ አንድም ከፊታቸው የሚቆም የለም። ሁሉም የሚያደንቋቸው ሰዎች ናቸው። ዘንድሮ ግን በእስራኤል ጣምራ መንግስት ውስጥ የገቡት ሁለቱ የቀኝ ክንፍ አክራሪ ፓርቲዎች ጠቅላይ ሚኒስትሩ የትም እንዳይገቡ እነሱ የሚሉትን ብቻ ተግባራዊ እንዲያደርጉ የሚያዙበት ሁኔታ መጥቷል። በተለይ ከአንድ ቀን በፊት ጊዶን ሳር የተባለው ከሊኩድ ፓርቲ የነበረ ሁለተኛው ነው ሶስተኛውን ወጥቶ እንደገና ደግሞ አሁን ሊመለስ የሞከረው እሱ ይመለሳል ሲባል መከላከያ ሚኒስትሩን ፈቀቅ አድርጎ በምትኩ የፖለቲካ መከላከያ ሚኒስትር ለማስገባት ሙከራ ደርሷል። ለምን የሆነ ሲባል ጠቅላይ ሚኒስትሩ ስልጣናቸውን አሁን ባለው ሁኔታ ጦርነቱ ላይ እያሉ ሊለቁ አልፈለጉም። ጊዶን ሳር ደግሞ እንዲሁ ከመንግስት ሳይገባ ወይም ቤኒ ጋንስ ጋር የነበረውን ስምምነት ፈርስ አፍርሶ ወጥቷል እና በሚደረገው የህዝብ ግምገማ ደግሞ ከክኔሴት የወደፊቱ ክኔሴት መግባት አይችልም የሚል ድምዳሜ ስላለ ሁሉም ወገኖች የፈለጉት ነው። እነዚህ ቀኝ አክራሪ ፓርቲዎች እስከ 2006 ዓ.ም ከምርጫው ለመድረስ ግዴታ ለውጥ ማድረግ አለባቸው። የለውጡ እንግዲህ የሚቀየረው የመከላከያ ሚኒስትሩ ነው ማለት ነው። ይሄ እንግዲህ የእስራኤል ህዝብ በሌሎች ነጥቦችም ተከፋፍሏል፣ አንድ አይደለም። በተለይ በተጠለፉት ጉዳይም በሌሎችም ጉዳዮች ቀይ ክንፍ ግራ ክንፍ እየተባለ ነው። ስለዚህ በመከላከያ ሚኒስትሩ ላይ እርምጃ ተወሰደና ፈቃቅ ከተደረጉ በእውነት በዓለም የዲሞክራሲ ሀገራት ላይ ከፍተኛ ነቀፋ ነው የሚደርስብን። በእስራኤል ደረጃ ያለው መንግስትም ቢሆን ምንም ያመጣው ለውጥ የለም። ያው ምናልባት ተደራለው ወንበራቸው ላይ ቁጭ ሊሉ ይችላል። የተጠለፉትን መልሱ፣ ቤታቸውን የለቀቁት ደግሞ ወደ ቤታቸው ይመለሱ የሚለው ሰላማዊ ሰልፍና ሌሎችም ሊቀጥሉ ይችላሉ እንጂ የሚያመጣው ፍጹም ለውጥ ስለሌለ ያው ይቀጥላል፣ ትግሉ ይቀጥላል ማለት ነው። ይህ መሆን የማይገባው ነገር ነው። እስራኤል በአሁኑ ወቅት አንድ የሆነ መንግስት ሌሎችን እነዚህ ሁለት አክራሪ ፓርቲዎች ፈቀቅ አድርጎ የጽዮናዊ ፓርቲ የሆኑትን አስገብቶ በአንድ ላይ ህዝቡም መንግስትም እንዲጓዝና ጥሩ ውሳኔ እንዲያደርጉ ማድረግ ነበረባቸው። ግን አንዳንዴ ከሀገር ይልቅ ፖለቲካ የቀደመበት ጊዜ ደርሰናል። ጋቢ ጋር የመጨረሻ ጥያቄ እንግዲህ ከዚህ ላይ አንድ አስተያየት መናገር እፈልጋለሁ። ዮአብ ጋላንትም የፖለቲካ በፖለቲካ ተመርጠው ይኸው የመከላከያ ሚኒስትር ሁነው በሊኩድ በኩል የሊኩድ አባላት መርጠዋቸው እዚያ በኋላ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ደግሞ ሚኒስትር እንዲሆኑ ሹመዋቸው ነው። አሁን መሻር ደግሞ የእሳቸው ፍላጎት ከሆነ የእሳቸው መብት ነው፣ የጠቅላይ ሚኒስትሩ መብት ነው። ሌላው በዚህ ላይ ጣልቃ የሚገባበት አሜሪካኖች ሆነ የግራ ክንፍ ሆነ ሌላው ጣልቃ የሚገባበት ምንም ጉዳይ ያለ መስሎ አይታይም። ምክንያቱም ዮአብ ጋላንት ለብቻቸው ተመርጠው ህዝብ ለብቻ በግላቸው ሹሟቸው የመከላከያ ሚኒስትር ሁኑ ብሎ ያስቀመጣቸው አይደለም። ጠቅላይ ሚኒስትሩ ሾሙ። ጠቅላይ ሚኒስትሩ ደግሞ መንግስታቸውን ለማጠናከር የሚያደርጉትን እርምጃ ማክበር ያስፈልጋል። ከዚህ በፊት በ2016 መሰለኝ እዚያ ላይ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ጠባብ መንግስት በነበረ ጊዜ ሞሸ ቡጊ ያሎንን ከመከላከያ ሚኒስትርነት በማንሳት አቪግዶር ሊበርማንን አስገብተው ከዚያ በኋላ ነው እንግዲህ ሞሸ ቡጊ ያሎንም የቢንያሚን ኔታንያሁ ጠላት ሁነው የተነሱ። ስለዚህ በወቅቱ መደረግ ያለበትን ያ መሆን አለበት። አሁን የኔ ጥያቄ በዮአብ ጋላንትን በተመለከተ አሜሪካኖች ለምንድን ነው
ቆመው ለምሳሌ በኢታማር ቤንግቪርን ከስልጣን ጠቅላይ ሚኒስተሩ ያንሳ ቢባል አሜሪካኖች ያጨበጭቡ ነበር፣ የግራ ክንፍም ያጨበጭቡ ነበር። ዮአፍ ጋላንትን የወደዱበት ምክንያት ምንድን ነው? እኛ እንደምንረዳው ከሆነ ዮአፍ ጋላንት የአሜሪካኖች ቃል አቀባይ መሆኗል እየተባለ ነው። ስለዚህ እስራኤል የምትፈልገው እስራኤልን የሚወክልና ጦር ሰራዊቱንም ደግሞ በትክክል የሚመራ ነው እንጂ ለሌሎች የሚወደድና ለሌሎች ቃል አቀባይ እንዲሆን አይደለም የሚፈለገው የሚል ሁኔታ ነው ያለው። ይህ አባባል በጣም የሚገርምና በጣም አስቀያሚ አባባል ነው። ምክንያቱም እድሜያቸውን ሙሉ በእስራኤል ጦር ኃይል ያገለገሉ ከቤታቸው ከራሳቸው ኑሮ ይልቅ አገሪቱን አስቀድመው በተለያዩ ጦርነት የተካፈሉና በአመራር ደረጃ የነበሩ በሊኩድ ፓርቲ የውስጥ ግምገማ ሆኖ ተመርጠው የተሾሙ ሰውዬ እንዴት በፖለቲካ ይቀየራሉ የሚለው ሀሳብ ራሱን የቻለ ተጽዕኖ የሚፈጥር ነው። ምክንያቱም በአሁኑ በሊኩድ ፓርቲ ውስጥ ኔንጃ ባለሳሳት ሁሉ ሁለት ወይም ሶስት ገና በወታደር ተቋም ያገለገሉ የወታደራዊ አቋም ያላቸው ሰዎች አሉ። ስለዚህ አንዱ መከላከያ ሚኒስትሩ ነው። ስለዚህ በዚህ ደረጃ ለአገሬ ለህዝቤ ብለው ከተጠለፉት ቤተሰቦች ጋር ሲገናኙ በጦር ሜዳም ተገኝተው የተለያዩ በሰሜንም በደቡብ ሲጎበኙና ሀሳብ ሲሰጡ ሲመሩ እየታዩ አሁን ዞር ብለው የአሜሪካ ነገር ሰሪ ይመስላሉ፣ ቃል አቀባይ ናቸው የሚለው ቃል ይሄ ቀኙ ክንፍ ብቻ የሚያቀነቅነው አባባል ነው። ምክንያቱም በማዕረግ ላይ ያለ በጦር አመራር ደረጃ የተፈተኑን ሰው ከዚህ ደረጃ ማድረስ እኔ እንጃ የት ቦታ መድረስ እንደምንፈልግ በጣም ይገርመኛል። እስራኤል በአሁኑ ወቅት ይህን ጦርነት ካሸነፈች በኋላ ጦርነቱን ጥቅም 7 ቀን የተነሳውን ጦርነት እንዴት ተነሳ፣ ለምን ተነሳ የሚለው ግምገማ እንዳይሆን እስከ 2026 እየራቀ በፖለቲካ መቀየር በጣም አስገራሚ ነገር ነው። እንግዲህ እግዚአብሔር የፈተና ጊዜ ሰጥቶናል። ይህም ፈተና በሰላም ለማለፍ ያበቃል። የህግ ጠበቃ አንዴት አረፍተ ነገር ብቻ ነው። በነገራችን ላይ ጥቅምት ሰባትንም በተመለከተ መከላከያ ሚኒስትር የነበሩ ዮአፍ ጋላንት ናቸው። እሳቸውም እንግዲህ ይህንን በተመለከተ ያን መቋቋም እንዳልቻሉ ነው የሚያሳየው። አቶ ጋቢ አቶ ፋሲል አምስት ሰከንድ በጨረስኩ ለአቶ ጋቢ ነው። በሰባት ቀን አስረኛ ወር ደግሞ የነበሩት ጠቅላይ ሚኒስትር ናቸው። ጠቅላይ ሚኒስትር መጀመሪያ መከላከያ ሚኒስትሩ ጨረስን። ወንድሞቼ ሁለቱም ተጠያቂዎች ናቸው። እንዲያውም የበለጠ ጠቅላይ ሚኒስትር ወንድሞቼ ጨረስን። የህግ ጠበቃና ቢተውን በስነስርዓት እንድሰናበት እንጂ አስቀድሞ ደግሞ መክሯችሁ ነበር። የህግ ጠበቃ ቢተው በጣም አመሰግናለሁ።